ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን ያክብሮት ሰላምታችን በእያላችሁበት ይድረሳችሁ ይህ ሳምንታዊው የካስማ ፕሮግራም ነው ከሳምንታት በፊት የጀመርነው በፌዴሪክ ገመንግስት መግባያው ላይ ከተደነገጉ ጽንሰ ሐሳቦች መካከል መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረምና የጋራ ጥቅማችን በማሳደግ ይላል ዛሬ በየካቲት 12 የሰማዕታት ድል ማግስትና ለአድዋ ድል ደግሞ ሳምንት ይቀርናል ወይም የተወሰኑ ቀናት ናቸው የሚቀሩን ነዚህን መነሻ አድርገን መጪው የጋራ እድላችን ሲባል ምን ማለት ነው ከታሪካችን የወረስነው የተዛባ ግንኙነት ሲባልስ ታሪክ ይታረማል ወይ የጋራ እድሎቻችንና የጋራ ጥቅሞቻችን ተብሎ በሕገ መንግስቱ ውስጥ የተጠቀሰውስ ምን ማለት ነው በዚህ ላይ ዛሬም ውይይታችንን ቀጥላለን በእያላችሁበት ሆናችሁ ፕሮግራሙን እንድትከታተሉን ጋብዛለን በስቱዲዮ ስልካችን በ0115 51 28 በመደወል ጥያቄ ማስተያየትም ልታደርሱን ትችላላችሁ ውይይታችንን ቀጥላለን በዚህ ርዕሰ ጉዳይ ላይ እንግዳ ትርገኔ ጋብዘን ነው አቶ አማረ መኮንን ይባላሉ በኢትዮጵያ ታሪክ ላይ የማህበረሰብ አንቂ ናቸው በእያላችሁበት ሆናችሁ መልካሙን ጊዜ እንመኝላችኋለን አቶ አማረ እንኳን ደህና መጣችሁ እንኳን ደህና ቆየ ውይይታችን ጀምራለን መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረምና የጋራ ጥቅሞቻችንን በማሳደግ ይላል ኢትዮጵያና ኢትዮጵያውያን ከታሪክ አንጻር እንዴት ይገልጻቸዋል እስኪ እንግዲህ ኢትዮጵያ እንደሚታወቀው የረጅም ዓመት ታሪክ ያላት ነች ለዚህ ዝም ብሎ ለማለት ብቻ ሳይሆን ብዙ አይነት ምስክርነቶች ማምጣት ይቻላል በአርኪኦሎጂ በስነ ቅሪተ አካል ከቀድመ ሰው ዘር ጀምሮ እስከ ዘመናዊ ሰው የሚባለው እስከ ሆሞ ሳፒየንስ የምንለው ድረስ ቅሪተ አካሎች በተለያየ ጊዜ በደረጃ የተገኙባት ሀገር ነች እንግዲህ ከአምስት ሚሊዮን አካባቢ ዓመት እስከ 200,000 አካባቢ ማለት ነው በሰው ዘር ካሰብ ነው የተለያዩ ባህሎች ያሉባት ሀገር ነች የተለያዩ ለምሳሌ መሳሪያዎችን ከድንጋይ የተቀረጹ መሳሪያዎችን ብንፈልግ ከነዚህ ቅሪተ አካሎች በአብዛኛው በሪፍት ቫሊ ቢገኙም ከጎርጎራ እዛ ከጎንደር ጀምሮ እስከ ፌርፌር ሶማሌ ድረስ እስከ ኮንሶ እስከ ያቤሎ የተገኙባት ነች የድንጋይ ላይ ጽሑፎች ያሉባት ነች ስለዚህ እነዚህን ማቅረብ ይቻላል ወደ አዝርዕት ስንመጣም እንዲሁ ጤፍን የመሰለ ቡናን እንሰትን በማላመድ ቀዳሚ ነች ከ9000 እስከ 4000 ከቅድመ ልደተ ክርስቶስ በዚህ የምትታወቅ ነች አንዳንዶች እንዳውም ዘጤፍ ሲቪላይዜሽን ይሉታል ይሄ ለዓለም በማስተዋወቅ ማለት ነው በባህል ብንመጣ በጣም ብዙ አይነት ባህል ያለው ህብረተሰብ ነው ያለው እነዚህም ተጽፎ ይገኛሉ እኛም ሀገር ተጽፎ ይገኛሉ በድንጋይ ላይ ጽሑፎች በተቀረጹ መሳሪያዎች ማለት ነው ሌሎችም ሀገሮች ይገኛሉ ግሪኮች የጻፏቸው አሉ አረቡ ዓለም የጻፈው አለ ደግሞ ሮማውያን የጻፉት አለ እነዚህ በጣም ብዙ መረጃዎች አሉ ቦታዋንም እያስቀመጡ ማለት ነው እና ምን አይነት ባህል አልነበረ የሚለውን ከነሱም ማየት እንችላለን ጥንት አባቶቻችን ምን ይመስሉ ነበር የሚባለው አንዳንዶቹ ምን አበላላቸውን በአበላላቸው ብቻ ይመድቧቸዋል ይሄ ቅጠላቅጠል የሚበሉ አሳብ የሚበሉ ስጋ የሚበሉ እያሉ ድሮ ማለት ነው ይሄ ኤትኒክ እንትኑ ሳይመጣ በፊት የተጻፉ አሉ ብዙ እነዚህ ደግሞ የፈርዖን የመቃብሮች ላይ የግብጽ ላይ እዛም ውስጥ የተጻፉ አሉ ምን እንገበያይ እንደነበረ አንድ ሼር ምናረጋቸው ለምሳሌ ደንገል እስካሁን ድረስ ጣና ላይ ሀይቅ እስጢፋኖስ ላይ ዝዋይ ላይ የምንጠቀመው ደንገል ኩል አሁን ሴቶች መዋቢያ ነው በግብጾችም ያን ፈራዖኖች የሚቀቡት ነው እጣኖቹ እንደዚህ የምንላላካቸው እጣኖች ምን ያህል ግንኙነት እንደነበር ያሳያሉ የባህል መወራረሱም ማለት ነው በሃይማኖት ካየነው በጣም ሰፊ ነው እነዚህ አበው ይሄ የሃንተር ጋዘረር የምንለው ጀምሮ ከዛ አግሪካልቸራል እንትን መጥቶ የግብርና አብዮት መጥቶ ከዛ ሃይማኖት መጥቶ ከዛ ደግሞ እስካሁን እስካለንበት እስከ ሊቃውንት ዘመን ድረስ ዘመን አበው የሚሉታል ወይ ኦሪት ይባላል ከዛ ደግሞ አዲስ ተብሎ እስካሁን ድረስ እስከ ዘመነ ሊቃውንት ሰፊ ታሪክ ያላት ነች እስልምናን በመቀበል ከመካ በፊት እስልምናን በመቀበል የመጀመሪያው ሀገር ነች ለክርስትናም ለእስልምናም ክርስትናም ሲገባ እኛ ጋር አውሮፓ አሁን እንግሊዝ አልገባም እኛ ጋር ሲገባ ማለት ነው እና እንደዚህ ሰፊ የሆነ የባህል የቅርስ ቱፊት ያላት ሀገር ነች ሰፊ ማለት ነው ከህዝቦች መስተጋብር አንጻርስ ኢትዮጵያውያን በሃይማኖትም በባህልም በታሪክም እንደዚህ ዘርፈ ብዙ ከሆነ መስተጋብራቸውስ ምን ይመስላል መስተጋብራቸው እንግዲህ በተለያየ መልኩ ማየት ይቻላል ብዙ ጊዜ እኛ ሀገር ጥናት የሚደረገው የነገስታቱና የጦርነት ታሪክ ስለሆነ ጦርነቱ ላይ ይተኮራል
እሱም የሚያሳየናል ያንን እንዳለ ይዘን በሌሎች ደግሞ ጦርነቱም የተደረገው እንግዲህ ከምስራቅ አንዴ ወደ ሰሜን የሚሄድ ጦርነት አለ። ከምዕራብ ተነስተው ጎንደር ድረስ ወደ ደግሞ ሰሜን የሚሄድ አለ። ከሰሜን ደግሞ ወደ ደቡብ የሚሄድ አለ። የኛ አዲስ አይደለም። በዓለም ላይ እንደዚህ ነው። ሀገሮች ሲመሰረቱ በጣም ብዙ አይነት ጦርነቶች አሉ የተመዘገቡ። ይሄ በዜና መዋዕሎች የሚመዘገቡ ማለት ነው። በእስልምናም በክርስትናም በሀገር በቀል የሆኑ ማለት ነው። መስተጋብሩ በጦርነቱ ጊዜ የሚፈጠር ግንኙነት አለ። አንደኛው እሱ ነው። ሁለተኛ በችግር ጊዜ በአብዛኛው የኢትዮጵያ እንዳውም ይሄ ሆሪዞንት የጎንዮሽ ግንኙነቱን አጠንክሮ የያዘው ይሄ ድርና ማጎን እርስ በር ሰፍቶ ህዝቡን የያዘው ለብዙ ዘመን የተንከባለለ አሁን እስካለንበት ድረስ የያዘው ምንድን ነው? በችግር ጊዜ የምንረዳዳባቸው ዘዴዎች አንዱ አንዱን በሽምግልና የምንቆይባቸው፣ ይሄ ድርቅ ሲመጣ አንዱ አንዱን አስጠልሎ፣ ጦርነት ሲመጣ አንዱ አንዱን ደብቆ የሚያቆምበት፣ በቅርብ ወደ ቅርብ ከመጣን ደግሞ ሰፈራ የሚባል አለ። ድርቁም ተከስቷል በተደጋጋሚ ጊዜ። ከእንደገና ደግሞ ስራ ፍለጋ እንጀራ ፍለጋ ነው ከአንድ ቦታ ወደ አንድ ቦታ የሚኬዳል። እነዚህ ሁሉ መስተጋብሮቹን ይፈጥራሉ። እና ከነዚህ ነው ባህል እየነጠረ የሚወጣው ማለት ነው። አንዱ አንዱ ይያለ ቋንቋውም ባህሉም እንደዚህ ሆኖ ቋንቋውም ተመሳሳይ ነው። ቋንቋው አሁን ግዕዝ መጀመሪያ አካባቢ ግዕዝ አጥኚዎች መጀመሪያ 24 አካባቢ ፊደል አገር በቀል ነው 24 አካባቢ ፊደል ነበር ይባላል። ከዛ ሁለት ተጨመረበት 26 መጣ። ከዛ የሚያወራው ሰው ግዕዙን የሚናገረው ሰው እየበዛ ሲመጣ ከእንደገና 7 ተጨመረ። እና ቋሚ ነገር አይደለም፣ ይንከባለላል። አዲስ ነገር ሲመጣ ኮንቲኒቲ እንዳስቀጠለ ቀጣይነቱ እንደጠበቀ አዲስ የሚመጡ ነገሮች ደግሞ አካታች እየሆነ የመጣ ባህል ነው ማለት ነው። ስለዚህ ኢቭን ቋንቋ አሁን አማርኛ ቋንቋ ተብሎ ሲጠራ የቋንቋ አጥኚዎች እንደውም እናቱ ግዕዝ ነች ይላሉ። ግን ከግዕዝ የበለጠ ደግሞ ይሄ ትናጋ የእንትኑ ግሎታልስ የሚሏቸው ድምጾች ለኦሮምኛ ይቀርባሉ የሚሉ ደግሞ አሉ። ምን ያህል ትስስሩ እንዳለ የሚያሳየው ማለት ነው። እና በባህልም በቋንቋም እንደዚህ በሃይማኖትም ትስስሩ በጣም ከፍተኛ ነው ማለት ነው። እስካሁን ድረስ የዘለቀም ነው። ወደ ውይይታችን እንገባልና መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረም ነው የሚለውና እንዴ በታሪክም በችግር ጊዜም በድርቅ ጊዜም እነዚህ ኢትዮጵያውያን አንድ ከሆኑ ከታሪካችን የወረስነው የተዛባ ግንኙነት ይላል የመጪውን እንዳለ ይዘ ነው። እስኪ የነበረውን ደግሞ እንየው። እስኪ ከህገ መንግስቱ አውድ ደግሞ እንየው። የተዛባ ግንኙነት እንግዲህ በጣም አሁን እንግዲህ በማንኛውም የስርዓት ወይም የንጉሳዊ ስርዓት ሊሆን ይችላል፣ የዘመናዊም ስርዓት ሊሆን ይችላል። ከ18ኛው ስፔሻል ወደዚህ ስንመጣ ግንኙነቶች አሉ። ግንኙነቶቹ በጎ ጎንም መጥፎ ጎንም ሊኖራቸው ይችላል። ወደ ላይ ስናየው፣ ወደ ቨርቲካል ግንኙነቱን ስናየው ከነገስታት ጋር የነበረው ነው በአብዛኛው የተዛባ ተብሎ የሚገለጸው ማለት ነው። ምንድን ነው የነበሩት የመሬት ስሪቶች፣ ቋንቋ ላይ የሚደረግ ነገር ነበረ ወይ የሚለውን ለመተንተን ነው። ይሄ ጠቅላላ ፍሬምወርክ በደንብ ተደርጎ የተተነተነው መቼ ነው? ውይይት የተካሄደበት የተማሪዎች እንቅስቃሴ ጊዜ ነው። ተማሪዎች እንቅስቃሴ ላይ ምንድን ነው የኢትዮጵያ አሁን ላለችበት ችግር አለ፣ የመሬት ስሪት አለ፣ ከእንደገና ፖቨርቲው አለ፣ ድሃ ነው ህዝቡ፣ በኢኮኖሚ አላደገም፣ በቴክኖሎጂ አላደገም። ብዙ ጥያቄዎች ተነሱና ለምንድን ነው ይሄ ሲባል የብሔር ጥያቄ የመደብ ጥያቄ ነው የሚል መጣ። በመደብ ጥያቄ ውስጥ ተጠያቂ ለማድረግ ሲኬድ ገዢ መደብ ነበረ፣ የአንድ ወገን ገዢ መደብ ነበረ። ስለዚህ እሱን ለእሱ መፍትሄ ካላበጀን አገሪቷ ወደፊት መምጣት አትችልም እና ይህንን ዘ ናሽናል ኩዌሽን ይሉታል፣ ኩዌሽን ይሉታል፣ የብሔር ጥያቄ ማለት ነው። በዛ ጊዜ ነው አሁን ያልከው የተዛባ ግንኙነት በደንብ እየተቀነቀን የመጣው። መጀመሪያ በመደብ እንፈታለን ተባለና ተጀመረ። ውይይቱ እየከረረ እየከረረ ሲመጣ ጭራሹኑ መጀመሪያ ያንን እንትን በኢትዮጵያ ማዕቀፍ ውስጥ እርስ በርስ ተነጋግረን እንፈተዋለን ይባል የነበረው በፍጹም ይሄ ሊፈታ የማይችል ነው እየከረረ ሲመጣ ማለት ነው። እወጣለሁ እንጂ እገነጠላለሁ እንጂ ሊፈታ አይችልም የሚል ስለዚህ አራት አይነት እንትኖች መጡ። አንደኛው ኢትዮጵያ አገረ ግዛት ነበረች፣ ኔሽን ስቴት በምን የምትገለጽ በሰሜኑ ባህል ይሄ ኦርቶዶክስ ክርስቲያኒቲ የሚገለጽ የሰሎሞን ስርወ መንግስት የሚገለጽ በአይዲዮሎጂ ማለት ነው። እሱ ውስጥ አሲሚሌት የሌላውን ህዝብ ስቦ በማስገባት ነው መፍትሄ የምናገኘው የሚል ግሩፕ መጣ። አንደኛው ሁለተኛው በፍጹም አንድ ግሩፕ ጨቋኝ የነበረ ግሩፕ አለ። ሌሎቹ ብሔር ብሔረሰቦች እስር ቤት ውስጥ ነው ያሉት።
ፕሪዝን ሃውስ ይሏቸዋል የኢትዮጵያ እንደ እስር ቤት ተቆጠረችና እነሱን ነፃ በማውጣት ብቻ ሳይሆን የራሳቸውን እድል በራሳቸው እንዲወስኑ ሰልፍ ዲተርሚኔሽን ይባል እሱን አይዘ አብሮ ከፈለጉ ካለበለዚያ ደግሞ ለብቻ እስከሚያደርጉበት ድረስ እስክና ያንን እስክናጎናጽፍ ድረስ መሆን የለበትም ተባለ። ይሄ የከረረ መጥቶ ሶስተኛዎቹ ጭራሹኑ ኢትዮጵያ ውስጥ ያሉት ቀኝ ግዛቶች ናቸው። ስለዚህ ልክ እንደ እንግሊዝ ፈረንሳይ አውሮፓዎች እንደገዟቸው ብሔሮች ምን ማድረግ ነው ያለባቸው መውጣት ነው ያለባቸው ከኢትዮጵያ ተባለ። አራተኛው ትንሽ ሞዲፋይድ የሆነ ነው በኋላ ሚክድ አይደለም የተለያዩ የዘውግ ማህበረሰቦች መኖሪያ ነች ኢትዮጵያ። ግን አንድ ደግሞ ኢትዮጵያ የምትል ኢንቲቲ አለች አንድ ተቋም አለች በዛ የኢትዮጵያ መፍታት ይቻላል። ግን እንትኑን ማርገብ ይሄ የጦዘውን ነገር ናሽናሊቲ ላይ የብሔር የሚለው ላይ ማተኮሩን ትተን ቴሪቶሪያሊቲ ወደ አድዋ የሚወስደን አንደኛ ቴሪቶሪያሊቲ ላይ ብናተኩር ለመፍታት ይቻላል። በብሔር መደራጀቱ እያባሰው ይሄዳል ችግሩን አንዱ አንዱን ብለም እያደረገ ይሄ ነው ዋናው ይሄ የተዛባ ግንኙነት የሚለውን ያመጣው ህገ መንግስቱም የከተተው ማለት ነው። የተዛባ ግንኙነት የሚለው ለገዢ መደብ የሚሰጣል ሲጀመር ለአንድ ቡድን ገዢ መደብ ነበር የተሰጠው በኋላ እየተቀላቀለ ህዝብንም እያጠቃለለ መጥቶ ይሄውን ላለልበት ደርሰናል። እና ዋንኛው ቹ ምንድነው የሚባሉት በቋንቋ በባህል በሃይማኖት ተለይቶ ነው ከባህል ጋር እነዚህ ሶስቱ ጭቆና ነበር ይሄንን ደግሞ ያደረገው አንድ ቡድን ነው የሚለው ነው የተዛባ ግንኙነት የሚባለው ማለት ነው። በህገ መንግስቱ መሰረት የካቲት 12 ሰማዕታት ድል ማግስት ነው ያለነው ለአድዋ ደግሞ ሳምንት ወይም የተወሰኑ ቀናት ናቸው የሚቀሩና በነዚህ ሁለቱ ማቀፎች እንኳን ብናይ የተዛባ ግንኙነትን በማረም የሚለው ኢትዮጵያውያን በወቅቱ ሉዓላዊነትን የሚያስከብሩ ክብራቸውንም አስጠብቀው በትውልድ ቅብብሎች ለዛሬ ደረሰችው እየሞቱ ያሸነፉ ለምሳሌ የካቲት 12 በርካታ ሰማዕታት በ30ሺ ወይም በብዙ ሺዎች የሚቆጠሩት ሞተው ከሳምንት በኋላ ወይም ከ10 ቀን በኋላ ደግሞ ድል ያደረጉበት ነው። የተዛባ ግንኙነቱን ራሱ የተሳሳተ ትርክት ነው የሚሉም አሉና ከህገ መንግስቱ አውድም አሁን ካነሳዋቸው የሰማዕታት ድልም የአድዋ ድልንም እናንሳው እስኪ ከዛ አንጻር እንይ። አሁን የተዛባ ግንኙነት የሚለው ምንድነው እንትኑ የሚሆነው ለአንድ ቡድን መስጠቱ ነው እንጂ ምክንያቱም እንዳንቀጥል ቅርቃር ውስጥ የከተተን የተዛባ ግንኙነትማ አይደለም ነገስታት ምናምን ስርዓት አይደለም። አሁን ለምሳሌ በጣም ዲሞክራሲ ያደጉ የሚባሉ አገሮች ውስጥ ሊኖር ይችላል ምን ጊዜ ማለት እየቀረፍከው የምትሄደው ነገር ነው። ትርክቱ ችግሩ ምንድነው ለአንድ ቡድን ሰጥቶታል ያ ቡድን ብቻኛው የሀገሪቱ ችግር መፍቻ ቁልፍ አንድ ችግር እንግዲህ ለአንድ ቡድን ከተሰጠ ያንን እንትል ማለት መፍታት ችግር ግን ኮምፕሌክስ ነው ቀደም እንዳየነው በጣም ብዙ አይነት ስለሆነ የትኛውን ነው የምትፈጠው የሆኑ ቦታዎች በሪሶርስ በተፈጥሮ ሀብት ምክንያት ግጭት ይፈጠር ነበር ስቴት ፎርሜሽን ይሄ አገር ምስረታ ሳይመጣ ምንም ሳይልም በፊት የሚጋጩት እንትኖች ለአንድ ቡድን ለሰጠው እንትን እንዴት አድርገ ነው የምትፈታው ኮምፕሌክሲቲዎችን የግንኙነቶችን የሆሪዞንታል የጎንዮሽ ግንኙነቶችን በደንብ አለማጤኑ ነው። ከአድዋ አንጻር እንዳ ከካቲት 12 አንጻር ስታየው አድዋ ላይ ከዛ በፊት እኮ የመስፋፋት ውጊያዎች ተደርገዋል ብለናል ቅድም እንዳለው ማለት ነው። በተለያየ ጊዜ ከዛ በፊት የመሬት ስሪት አይነት ችግሮች ለምሳሌ ወታደሩ ሴንትራላይዝድ ሆኖ ማዕከላዊ ሆኖ ደሞዝ አያገኝ ደሞ ስለማያገኝ ባላገሩ ላይ የሚለቀቅበት ስርዓት ነበር የተሻሻለ ነው በኋላ የመጣው። አለስ ቀዳማ አለስላስ ጊዜ አንድ ቋንቋ ያስተሳስረናል ተብሎ ታስቦ እንደዚህ እና እንደዚህ አይነት ነገሮች ነበሩ። አሁን ችግሩ ይሄንን ቀለል አድርጎ ማየት አድዋ ምንድነው ያስተማረን ነገር ምንድነው እነዛ መስፋፋቶች ላይ የተደረጉ ጦርነቶች ላይ ገና ትኩስ እያለ ሰዎቹ ቆይ መጀመሪያ ከውጪ የመጣው ንጻነት ሊገስ የመጣው ሃይማኖቶችን ሊያጠፋ የመጣው የተቀሰቀሰው በዛ ነው እንትን ያደረጉበት አዋጅ ያስነገሩበት ያንን እንመልስና የውስጥ ችግራችንን እዚህ እንትን ያልነውን ውስጥ ለውስጥ እንፈታለን አስፓይሬሽን ነው ማለት ያ ቃል ኪዳን ምንድነው ቃል ኪዳናቸው ብለን ብናየው እዚህ በብሔረሰብን በለው በዘውግን በለው አንድ ላይ በመኖርበት ጊዜ የውስጥ ችግር ሊፈጠር ይችላል። አገር ግን ከዚህ በላይ ስለሆነች ያንን ሊያጠቃ የመጣውን አብሮ መኖሪያችንን ያንን ከመከተን በኋላ ውስጥ ያለውን ነገር መፍታት እንችላለን ነው። አሁን ይሄ ነው ይሄን ሲያደርጉ ምን አደረጉ አንድ አይነት ዩኒቲ ኦፍ ፐርፐዝ በል ይሄ አንድ አይነት የዓላማ አንድነት
የሀብት አንድ ላይ መሰብሰብና ማቀናጀት ከገበሬው በለው ከሴቱ በለው ከባላገሩ ከየትኛውም ቦታ አሪስቶክራ ይሄ እንትኖቹ ብቻ ሳይሆን መኳንንቱና ሳይሆን ነገስታቱ ራሶቹ አንድ አይነት አላማ መያዝ መነጋገር ከዛ በኋላ ስትራቴጂ መቀየስ ስልት መቀየስ ለጦርነቱ ይሄንን አደረጉና ያንን አቺፍ አደረጉ ትልቅ ፓወር እንደሆነ ታየ ማለት ነው ምን ልዩነትን ትተህ ለአንድ አላማ ስትቆም ልዩነትን በታችኛው ደረጃ ፈታለው ብለ በአንድ አላማ ስትቆም አውሮፓውያን እስኪደነቁበት ድረስ ማለት ነው ለመጀመሪያ ጊዜ የዋይት እንትን የሌሎች የታገሉ አሉ የሉም ማለት አይደለም ግን መጨረሻ ድረስ ዲፊት ምንለው ማለት ነው የሄደ የለም መልሶ አጥቆታቸውና ያንን ማስቆጠር የተቻለው ይሄንን የውስጥ እንትንችን የውስጥ ልዩነታችንን ለጊዜው ተተን በኋላን እንመጣበታለን አሁን ያንን እየገነባን መምጣት ሲገባን ከፍያን ከዛ ሽኩቻው ቀጥሎ ደግማ መጣች አይደለም ጣሊያን ደግማ መጣች በጀመሪያውንም ቦምብ አስቀምጣው ነው ሄደ እስኪ እንመለስበታለን ደባይ መስመር ላይ ስላልሉ ነው ሄሎ ደባይ ሄሎ ታናይስልኝ አብሮይስልን ማንንበል ኢዮቤት ባላለው ከየት ነው የሚደውሉት ይቀጥሉ አስተያየት ጥያቄ ካለውት ከዚሁ ከአዲስ አበባ ጉለሌ ነው እሺ ይቀጥሉ እኔ ከሁሉም ሁሌ ለኢትዮጵያ አንድነትና ህብረት ስናወጣ እንዲያው አካላችንን አንድ ኢትዮጵያዊ በመልኩም በቁመናውም አንዱ ከአንዱ እንዳጎት እንዳክስት ልጅ እንዲያው የተቀራረበ አካላዊ ቅርጽ ነው ያለ። እሺ። እኛ የዚህ አንትሮፖሎጂውን ፊዚካሊ ከሰው ከተፈጠረበት ጊዜ ጀምሮ ደግሞ የዘር ግንዳችንን ይዘን እኛም እናንተም ሁላችንም አሁን በቆምንበት ቦታ ላይ ያለ ነው ኢትዮጵያ በመባል ምድር ላይ ማለት ይህንን የመሰለ በስነ ሰውም እንደዚሁ በማህበራዊ ህይወትም የሚያዋህደን የማያለያየን ይህን ያህል ጎልቶ ወጥቶ እያንዳንዱ ደግሞ በራሱ እኔነት መሀል ደግሞ ከጥንትም ጀምሮ ይህን ያህል የጎላ የምጣኔ ሀብትም የስልጣኔም አቅም በሌለበት ይህንን የመሰለ አካላዊ ቅርጽ ያለው መሬት ተሰጥቶን እኛም ተጨፈላልቀን ማሽን ውስጥ ገብተን አንዳችን ከአንዳችን የማንለያይበት ውበት ላይ ተቀምጠን ይህንን የሚያለያይ ቋንቋ በዘመነኛው እኛ እንግዲህ አሁን ወደ 60 እየተጠጋው ነው እንግዲህ ኢትዮጵያ ግጭት ከተፈጠረበት ጊዜ የኢትዮጵያ ህልውና የኢትዮጵያ መነቃቃት እንደዚሁም ደግሞ ፍራተ ማህበር ብለን ከጠራ ነው አያቶቻችን ቅድመ አያቶቻችን በየትኛውም ዓለም በዚህ በፍራተ ማህበር ግንባታ የተያያዘ የተቆላለፈ መጠነኛ የሆነ ግጭት ወልቶ አንዱ አንዱን በሚያጠፋበት ወቅት መልካችንን ሰውነታችንን ያደባለቀውን አይነተኛ ውበት የሚያጎላውን ስቶ ይሄ 30 ዓመት በጣም አላዋቂ ራሱን አዋቂ አርጎ ለመቁጠር የኢትዮጵያ ለውጦች በመጡ ቁጥር ደግሞ ከዛ ጋር ተያይዞ ከጠላቶቻችን ጋር ከግብጽ ጋር እንዲሁም ከሃይማኖት ጋር በተገናኘ ብዙ መሰናክል ደርሶብን አያቶቻችን ይህንን የመሰለ ውብ የሆነ አካል ውህደት ሰጥተውናል እና በዚህ በስርዓተ ማህበር ግንባታም ላይ እነኛ ስንክሳር የሆኑትን በጣም ጸያፍ የሆኑ የኢትዮጵያ አንድነትና እድገት የመንግስት መዋቅርም የስርዓተ መንግስት ጥንካሬም በመጣ ቁጥር ለጠላት እየተገዙ የኢትዮጵያን ህልውና የስርዓተ ማህበር ግንባታው እንዳይነቃ እንዳያድ ያደረጉትን ነቅሶ አውጥቶ ዘመናዊ አስተሳሰብ ደግሞ ከዚህ ከማርክሲዝም ጋር ያ የዘመኑ ቋንቋ በነበረበት ሰዓት ያንንም ከአፋችን ነጥቀው ጠላቶቻችን በዛ ቅኝት አደራጅተው የኢትዮጵያን ውጥንቅጥ እዳ ውስጥ እንድትገባ የተደረገው ነገር እየነቀስን ወደፊትም ቢሆን በስርዓተ ማህበር በኢትዮጵያ ህልውና ላይ የፖለቲካ እንጀራ ለመብላት የውጭ ኃይል ያለበትን ገንዘብም ሆነ ምንም ትውልድ እንዳይጠቀም የሚደረግበትን
ህገ መንግስት ማርቀቁም ልክ እንደ አሜሪካን ማንኛውም በአሜሪካንም ሆነ ባደጉ ሀገራት የራሳቸውን ስርዓተ ማህበርና ፖለቲካ ለማጠናከር ከውጪ ምንም አይነት ፈን ማግኘት በጣም ጸያፍና ለሀገሪቷም ሴኩሪቲ አደገኛ መሆኑን አጠቅሰው በህገ መንግስታቸው ላይ ይጠቅሳሉና ይህንን ነቅሳችሁ ወደፊትም ስርዓተ ማህበር ሲገነባ ይሄ ተማርን ብለን ደግሞ የምናስበው የፖለቲካ ዋሻ አርገን የጠላትን ገንዘብ እስኪ ቅድም ያነሱት አንድ ሀሳብ አለ የሚቋጩ እየመሰለኝ ነው በጥሞና ስናዳምጡት የነበረን እኔም አቶ አማረ ቅድም ያነሱት አንድ ጥያቄ አለ በኢትዮጵያ የፖለቲካ እንጀራ ለመብላት ልዩነት የፈጠሩበት ቋንቋ ነው የሚለውና ቋንቋ መብዛቱ ነው ልዩነት የፈጠረው ወይንስ የምንነጋገርበት አውድና የምንነጋገርበት ጉዳይ የሌላውን ችግር የሌላውን ቁስል የሚነካካ ሆኖ እኔ ብቻ አዋቂ ነኝ ሌሎቻችሁን ያቀላችኋለሁ አይነት ነው የትኛው ነው የፈጠረው ይሄንን ችግር በርሶ አረዳድ? አዎ ይሄንን ቁስል የፈጠረው ዘመናዊ የህብረተሰባዊነት የፍራአት ማህበር ግንባታ ጽንስስ ገና ሲመጣ በታሪክ ያንን ጽንስስ ተከትለው ጠላቶቻችን በገንዘብም በአቅም ያጎለበታቸው የፖለቲካ ሀረጉን ነቅሰው ይዘው ሄደው መሽገው ሌላው በትክክለኛው የፖለቲካ ስርዓት አገሪቷን ለመገንባት የሚጥሩትን ፈጅተው ጨርሰው ያ በዛች ጥቅም ላይ ተንተርሶ ያሉ የፖለቲካ ስርዓቱን ተቀብለው አገር ሲያስተዳድሩ ቆይተዋል። ይሄ ስርዓትና ይሄ ምልክት ሁለተኛ ከኢትዮጵያ ምድር ላይ ተነቅሶ ካልጠፋ ፖለቲካን ለውጥን ተከትሎ ያንን አስታኮ ጠላቶቻችን የሚወረውሩትን ፍርፋሪ ተጠቅሞ ሀገረ መንግስት በኢትዮጵያ ለመመስረት የሚጥሩ ኢትዮጵያውያንም እንዲያርፉ በጋራ ተነጋግረን የምንኖርበትንም መንገድ በጋራ የምንቀይስበት ነገር ከተፈጠረ እንደዚህ አይነት አወዛጋቢ ዜጎች የማያልቁበት ፖለቲካ ስልጣኔያችንን አብረን ጠብቀን የምናሳድግበትን መንገድ ለመፍጠር እድል ስለሚሰጥ ታሪክን የሚያውቁ አዋቂዎች እነኝን ነገር በዝርዝር ነቅሰው ለህዝቡ ማቅረቡ ወደፊትም ቢሆን መፍትሄ ይሰጠዋል የሚለውን ሀሳብ እስኪ እግረ መንገዳችንም ምናልባት እንግዲህ ከይቅርታ ጋር አንድ ጥያቄ አሁንም ላንሳ። ህገ መንግስቱም ላይ አሁን የውይይታችን ርዕስ ያደረግ ነው መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረም እና የጋራ ጥቅሞቻችንን በማሳደግ ነው የሚለው እንዴት ይረዱታል እርሶ እስኪ እንደ አንድ ኢትዮጵያዊ? አዎ ይሄ ጸያፍ እና ለኢትዮጵያን በትክክል ውርደት የሚያከናንብ ነው። ኢትዮጵያን በታሪክ ለምን እስኪ ለምንድን ነው ውርደት የሆነው? ለምሳሌ ኢትዮጵያን በታሪክ የተዛባ ጸያፍ በጋራ የተቀበሉት አንድም ነገር የለም። ኢትዮጵያውያን ተከባብረው እያንዳንዱ በጎሳም ይሁን በምንም ይሁን ኢትዮጵያውያንን ቋንቋን ስናስብ ይሄንን የወደፊ የጀርባ ታሪክ በመናይበት ሰዓት 10 ሚሊዮን 15 ሚሊዮን በማይሆኑበት ሰዓት ይሄንን የመሰለ የተንጣለለ መሬት በወሰድንበት ጊዜ አንዱን ጎሳ ወይም አንዱን አካባቢ ለመድረስ 3 ሰዓት 4 ሰዓት ተኪዶ የቸገረው በደንና በጫካ ውስጥ ራሱን መግቦ ቤተሰብ መስርቶ የኖረባት ሀገር ናት። ከዛ ውጪ አያቶቻችን ቅድመ አያቶቻችን በጋራ ኖሮ ተከባብሮ ዓለም ያለፈችበትን ስርዓተ ማህበር በአግባቡ በመከባበር አሳልፈው እንደዚህ በአካልም በይዘትም ሰው እኮ የመጀመሪያው ታሪካዊ መጻፉ አካሉ ነው። ይሄንን አካል ያገኘ ነው ባንደበላለት ኖሮ እኮ ይሄንን የመሰለው ውበት የማይለያይ ዓለም የዓለም ከውጪ የሚመጡ ሰዎች ራሳቸው እስኪደንቃቸው አንዳችንን ከሌሎቻችን ለመለየት በሚያቀርብበት መልኩ ነው የተዋሃደ። በጣም ጥሩ እንግዲህ እናመሰግናለን። ወደ ውይይታችን እንመለስ። ብዙ ሰዓት ወስደናል። ሌሎችም እድል እንዲያገኙ ደዋዮችም ሊኖሩ ይችላሉ ብለን እናምናለን። በድጋሚ በጣም አመሰግናለሁ። ቅድም ያነሱታል ጣሊያን በአድዋ ተሸነፉ። ምንም እንኳ በየካቲት 12 በርካታ ሰማዕታትን
ለመግደል ድሉ ቢኖራቸውም ከሳምንታት ወይም ከቀናት በኋላ ደግሞ በአድዋ ድል ተሸንፏልና ከዛ በኋላ በማይጮም በዶጋሊም ማንሳት እንችላልና መጪው የጋራ እድላችን የሚለው ከዚህ ከህገ መንግስቱ አውድም ኢትዮጵያውያን ደግሞ በጋራ የሰሩት ኢትዮጵያ ለዛሬ ያደረሷትን ምስኪ ከዛ አንጻር ምን ይስኪ ሰውየውም ያነሱት ጥሩ ነጥብ አለ። ምንድን ነው የተፈጠረው ነገር? የምንጋራው ታሪክ በጣም ጠንካራ ታሪክ አለ። ከጠንካሪው የተነሳ የህብረተሰቡ ግንኙነት አንዳንድ ጊዜ ለምሳሌ በደርግ ጊዜ እንትኑ ስራ ላይ አልነበረም። የንጉሱ መጨረሻ አካባቢ ማለት ነው። ካቢኔዎቹ በሙሉ ስራ ቆመው ንጉሱም በቁጥጥር ስር ውለው የተጠበቁ ነው ያሉት። የሚመራት የለም። ግን የደርግ ባለስልጣናት ደግሞ እዚህ መሿለኪያ ጋር የተመካከሩ ነው። እስከ መስከረም ያንን የዶክመንተሪ ተይዞ እስኪወጣ ድረስ እና እንትን እስኪባል ድረስ እነሱ እየተመካከሩ ምን እናድርግ እያሉ እንትኑ እየሄደ ነው። አገሩ ቢሮክራሲው ምኑ ቀጥ ብሎ እየሄደ ማለት ነው። አጼ ምኒልክም በዛም ጊዜ በህይወትም ባልነበሩበት ወቅትም የተወሰነ ጊዜ እንደሱ አይነትም አለ። እንዳውም የዛን ጊዜ የንጉሱ ትልቁ እንትን ስለሆኑ በሚኒሊክ አምላክ እየተባለ በህግ አምላክ እንደሚባለው ማለት እንደዛ ሄደበት ነው። እና እንደዚህ አይነት ትረስት ቶለራንስ የነበረበት ነው። እና ምንድን ነው አሁን የሆነው? እንዲህ ያለ ያጋመደንን ነገር ቅድም እንዳልነው በባህል በሃይማኖት አንዱ አንዱ እያሰበ መስተጋብሩን ፈጥሮ ተጋምዶ የኖረበት እንትን አለ። በሌላ በኩል ደግሞ በማንኛውም ማህበረሰብ የሚፈጠር እንትን ብቻ እኮ አይደለም፣ የኮንኩዌስት ወረራ ምናምን ብቻ አይደለም። በተፈጥሮ ሀብት አሁንም እኮ ግጭት ሊኖር ይችላል። በግጦሽ መሬት ግጭት ሊኖር ይችላል። ችግሩ የተፈጠረው በእኔ እሳቤ ማለት ነው፣ ችግሩ የተፈጠረው እንትኑን መጋመዱ እዚህ አለ፣ የአንድነቱ እዚህ ደግሞ ዳይቨርሲቲው አለ፣ ውበት ነው እንትናችን ደግሞ ሙዛይቁ ብዝሃነታችን በጣም ውበት ነው። ይህንን የሚያጠነክረው እዚህ ያለውን አንድነት ብዝሃነታችን የሚውጣጣው ነገር ነው የሚወረውለው። እና ይህንና ይህን ስንመዝን እዚህ መጨረሻ አካባቢ የተማሪዎች እንቅስቃሴው ላይ የሚረሳው ነገር ምን አለ? ተማሪዎቹ ከውጭም የመጣ ተጽዕኖ በኤርትራም የኮሎኒ የቅኝ ግዛት ጥያቄ ተደማምሮ እኛው በሀገር ውስጥ እንፈተዋለን ረገብ ተብሎ የተነሳውን ጥያቄ ምን አደረገው? አከረረው። አሁን የሚረሳው ነገር ክረቱ መጥቷል፣ ዋልታ ረገጥነቱ መጥቷል። በአንድ ጊዜ ፈንቅለን ይህን ሁሉ ሲሰራ የነበረ የሶስት ሺህ ዓመት ቅድም ስናወራ የነበረ በአንድ ጊዜ ለውጥ የመፈለግ አባዜ መጣ። እና ይሄ ቀጣይነት አለ እንትን ሲመጣ አካቶ የሚቀጥል የነበረውን እንትን በአንድ ጊዜ ፈንቅሎ የመጣል ነገር መጣ። የዚህን ጊዜ ነው ሪሊጅን መመከት አልቻለም። ምክንያቱም እንዲዋረር ተደርጓል። የሃይማኖት የቋንቋ እንዲዋረር ተደርጓል። ይሄ የአይደንቲቲ ናሽናል አይደንቲቲ የሚባለው በፍጹም የለም ተብሎ አንድ ኢትዮጵያን የሚገልጽ የለም ስለተባለ ምን ላይ ትቁም ሀገሪቱ? አንድ የሆነ እሴት ያስፈልጋል አስተሳስሮ መሄድ ማለት ነው። የዚህን ጊዜ ነው በጣም ከባድ ችግሮች ከዛ በኋላ የተከሰቱት። ችግሮች መከሰታቸው ብቻ አይደለም፣ የመጠላላቱ መወራረፉ፣ ቋንቋዎቹ የምንጠቀምበት የአብዮቱ ቋንቋ ከነሱ ውጭ ደግሞ ተቀምጦ እኔ እናንተ እዚህ እንደምንወያየው ችግርን ቁጭ ብሎ መፍታት ራሱ አቃተ። ለምን? የተያዘው እንትን ጫፍና ጫፍ ነው። ይሄ ከውጭም የመጣ የነስታሊን እንትንም አለው። በዛን ጊዜ ያመልጡ ነበረ ወይ ተማሪዎቹ? ከዛ ከዓለም አቀፍ ተጽዕኖ ሌላ ጥያቄ ነው። ግን የመጣም አለ። ያ ራዲካላይዝ ዳርጓቸው ተማሪዎቹን ማለት ነው፣ ጥግ ወስደውታል። እስካሁን አሁን ራሱ ያለው አስተዳደር እኮ ፌዴራሊዝም ማለት ስጠኝና ልልቀቅልህ ሰጥቶ መቀበል ነው። እዛ ላይ እንኳን መቀመጥ አቃተ። ጥግና ጥግ ሄዶ መወራወር የአይደንቲቲ ስለሆነ ጥያቄው የማንነት ስለሆነ ከባድ ነው፣ ማስተናገድም ከባድ ሆነ። እና ችግሩ ያሉ እነዚህን ሁለቱን ነገሮች ሚዛን እንዴት ይጠበቅ የሚለው ላይ ወደ እንትኑ ወደ ልዩነቱ በጣም እንትን ያለ ስለሆነ ለግጭት መንስኤ የሆነ ማለት ነው። ምናልባት እንግዲህ የተማሪዎቹ እንቅስቃሴ ነው ያሉት የካቲት 1966 አካባቢ የተማሪዎች እንቅስቃሴ አለ፣ የዛሬ 46-47 ዓመት። ከዛ በፊትም እንግዲህ በአፄ ኃይለሥላሴ በንጉሱ ጊዜም የነበሩት ምናልባት ኩርፊያዎች ሊኖሩ ይችላሉ። ወደኋላ ሄደን እንግዲህ እንደ ልጅ ኢያሱም አፄ ምኒልክ ጋም ወደኋላ መሄድ እንችላልና እሱን ሁሉ ኢትዮጵያውያን የተዛባ ታሪክ እንኳ አላቸው በትምህርት ጥቅስ እንኳ እናስቀምጥና እንደው መልካም ግንኙነትስ በጎ ግንኙነቶችስ አልነበሩም ወይ? ችግሮችንስ አብሮ አልተጋፈጡም ወይ የሚለው
እነዚህን እናያለን። እነዚህ በጎ ነገሮችስ ለተወልዱ እንዴት ነው ያስተላልፈው የሚለው ነገር እንዴስ ያድዋው ቀደም የጀመረ ነው ምን አለ ይሄ ውስጥ ያለውን አሁን እንደጠቀስከው እንደ ልጅ ያሱ አይለት አናገራቸው ነበርኩ ኃይለ ስላሴን እንዲወጉ እኔ ወንድሜ ነኝ ተቀመጠበት አገ የወንድሜን አልከዳም ነው ያሉት። ቀደም ሰው አድማጫችንም ያነሱ ጥያቄ አለ ይሄ ውስጣችን ሲፈረካከስ ውስጣችን ሲደማማ ለውጭ የመገዛት እንትል ማለት ነው። አድዋ ለዚህ ሞዴል ነበር ሞን የነበረበት ለምን በውጪ ጣሊያኖች እኮ ገና ከመምጣታቸው በፊት በዚህ በአውሳ በአፋር በኩል ሞክሯል አይደል አንፍሬ ተዋጉት ከዛ በፊት የኤርትራን የሃማሴን ገዢዎች የመረብላሽ በገንዘብም በጦር በማስተጣቀም እንዲከዱ በጣም ብዙ ጥረት አድርጓል። አሁን ትልቅ እንትን የሆነው እንድነው የዛን ጊዜ ይሄንን ዩኒቲ ለማምጣት አንድ አይነት የዓላማ አንድነት ለማምጣት እነዚህን ነገሮች ማኔጅ ያረጉበትን ነገር እኛ ሞረሳቃት ሰዎቹ ተነጋግረው ቆይ በኋላ እንፈታለን ችግራችንን የመጀመሪያውን እዚህ ፍለፊታችን ያለውን ወራሪ ይሄ አንድነትን ማስቀደም ማለት ነው። እሱን ነገር ለጋራ ጥቅም ብሎ አሁን የሆነው ደግሞ በተቃራኒ ነው። ምንድነው ለእንትን ጥቅም ብሎ ለአንድ ግሩፕ ጥቅም ብሎ ያንን እንደሌለ መቁጠር ነው። ይሄ ትልቁን ኢሜጅ ትልቁን ማሰባሰቢያ ማንነት እንደሌለ መቁጠር ሚዛኑን የሳተበት ምክንያት ቀደም ያልኩት ያ ነው። የራዲካላይዜሽን ጽንፍ የመውጣት እንትን ማለት ነው። ውይይት እንዳይኖር እቺ የያዝናትን ጥሩ ነገሮችን እስካሁን ያመጣንን ነገር ይዘን እንዳንመጣ ያደረገን ማለት ነው። እና ጽንፈኝነቱ ነው ትልቅ ችግር የፈጠረ። አሁንም ትውልድ ውስጥ ተምሯል ወይ ደግሞ በጎ ነገሮችን ስኬቶችን የትላንት ስኬቶችን ኢትዮጵያውያን የተጋመዱባቸው በጎ ሴቶችም ይኖራሉ ነው። ወደ ትውልድ ውስጥ እንዴት ነው የመጡት? ምን እየተባለ ነው? በአውንታዊ ባሉታዊ የሚለው ነገር እስኪ ነው እሱ። አሁን በዋንደኛነት ያንን ነገር ማስተማር የነበረበት ወይም ህብረተሰብን የምናስተምረው በትምህርት ፖሊሲ ቀርጸን እዚህ ደግሞ በተለያዩ በመንደሮች በሚደረጉ እና ትምህርት ወሳኝ ነው። በነገራችን ላይ እንደዚህ አይነት የአንድነትን ምን እንደሚመስል አገር የምትገነባው ሲጀመር እኮ አገር በሚት የሚሉት አለ የጥንተ ነገር በሱ ተደርጎ እንዲነበርን አንድ ነበርን ተብሎ ያንን ነው የሚረግጠው መጨረሻ ላይ መጥቶ ማለት ነው። ፊዚካሊ ያንን ነገር ለማውረስ ምንድን ነው የሆነው? ትምህርቶች ሲቀረጹ፣ ትምህርት ስርዓቱ ሲቀረጹ ያለፈው ነገር በጠቅላላ እርባና እንደሌለው የፊውዳል ስርዓት ሊኖር ይችላል። የፊውዳል ስርዓት እኮ የኛ አገር ብቻ አይደለም፣ ክርክሩ አለ። ፊውዳል ነው አይደለም ሊኖር ይችላል። የፊውዳል ስርዓት ግን እንደኛ መጥፎ አድርጎ አይደለም የተሳለው ሌላው አገር። ሌላው አገር እኮ ምንድን ነው ያደረጉት? ድርድር ነው ያደረጉት። ጃፓን ብትወስድ አሁን የእንግሊዝ የህገ መንግስታዊ ሞናርኪ ነው አይደለም፣ ኮንስቲቱሽናል ሞናርኪ የሚሉት ድርድር አድርገው ዲሞክራሲም ከዛ አካባቢ ነው የተወለደው አንዱ ምጽ። የእኛ ነቅሎ የቀጣይነቱን ነቅሎ ምንም እንደማይረባ የመጣንበት መንገድ ምንም እንደማይረባ አይነት አድርጎ ለመንቀል ሙከራው ነው ከፍተኛ ችግር የመጣው። እና ያም በትምህርት ቤትም ፊውዳል ስርዓቱ እንደዚህ ነው። አሁን የደርግ መጽሐፎች እኔ የተማርንባቸው እስከተወሰነ ድረስ አለ ያለፈው ስርዓት እንደዚህ በቃ ፊውዳሉን እንደ ኢቭል ይሄ የሰይጣን መልክ እየተሰጠ ማለት ነው። እና ምንድን ነው ከዛ የምትወስደው? ራስን መጥላት፣ ማንነትን መጥላት፣ የመጣህበትን መንገድ መጥላት፣ አባቶች የሰሩትን መጥላት፣ የወረስካቸውን ነገሮች በሙሉ የኔ አይደለም ማለት ራስን ከመጥላት ነው የሚጀመረው። ቀደም ክቡሩ ታሪካዊ የራስ ማንነት ነው። ማንነትን እንድጠላ ሲሰበክ ትውልድ ላይ ማስረጽ። ለዛ ነው ግጭቶች እየጨመሩ በኃይል ካልሆነ ለመቆጣጠር እያቃት አሁን እንዳውም ወደ ከላይ ወደ ታች የነበረው የድሮ ግጭት አሁን ጎንና ጎን የመጣ የሰፋ ህዝብ ለህዝብ ላይ የሚጋጭበት አሳፋሪ የሆኑ ነገሮች ማየት የጀመር ነው ማለት ነው። እንግዲህ ከስር ተከል ይልቅ ስር ነቀል ነገሮች ናቸው ነበር ያነሱት። ና ትላንትን መጥላት፣ ትላንትን ብቻ መተቸት፣ መዓት ማብራትና ክፉ ነገርን ጥላቻን ብቻ ማብራት በኢትዮጵያ ላይ ሊያመጣ የሚችለው በቀጣዩ ትውልድም ላይ ሊያመጣ የሚችለው አሉታዊ ተጽዕኖንም እስኪ እኔ ኢትዮጵያ የረጅም ዘመን ታሪክ ያላት ሀገር ናት። ለአፍሪካም እንደ ሞዴል የምትጠቀስ ሀገር ሆና ነገር ግን አሁን ያነሳዋቸውን ደግሞ ስንሰማ ትውልዱ ይህንን እየሰማ ሲያድግ ምንድን ነው ቅድም መጪ እድላችን ጋር ካልከውም መጪ እድላችን ሲል በአብዛኛው ጥሩም ይመስላል ጥሩ ይመስላል የምንደርስበት መንገድ ግን አካሄዳችን መጪ እድላችንን መጥፎም ሊያደርገው ይችላል። እስኪ ደዋይ መስመር ላይ ስላሉ ነው። ሄሎ ደዋይ። ሄሎ ሄሎ ሄሎ። አቤት፣ እንተዋወቅ። አሰፋ እባላለሁ። እሺ፣ ቀጥሉ። ጥያቄ አስተያየት ካለዎት። ጥያቄ ምንድን ነው? ጥያቄ ምንድን ነው? አሁን የኢትዮጵያ ህብረተሰብ ዜጎች ማለት ነው በፍቅርና በአንድነት እንደሚኖሩ ይታወቃል። አዎ።
ስለዚህ አብዛኛውን ጊዜ ይሄ ተዋዶና ተፈቃቅሮ የሚኖረው ህብረተሰብ ችግር የሚያመጣው ራሱ ህብረተሰቡ ሳይሆን ከላይ ያሉ እንመራሃለን የሚሉ መሪዎች ወይንም የፖለቲከኞቹ አለመግባባት ነው። ለምሳሌ የፖለቲከኞቹ የኔ ሰማ ለህዝቡ ቅድሚያውን ከመስጠት ውጪ እነሱ የኔ ሐሳብ ብለው የራሳቸውን ሐሳብ በህብረተሰቡ ላይ ለመጫን ይፈልጋሉ። ከዛ የተነሳ ነው አሁን አንዳንድ ችግሮች የሚመጡትና የነዚህ ሰዎች ባልነበሩበትም ዘመን በጣም ክፉንና አስቸጋሪውም ጊዜ ያለፉባቸው የራሳቸው የሆኑ አብሮ የኖረ እሴቶች አሏቸውና ህዝቡ ለምን የነዚህ እንጀራ ለመብላት ለሚሮጡት ቅድም አንድ ደዋይ እንደተናገሩት በኢትዮጵያ ፖለቲካ እንጀራ ለመብላት የሚፈልጉ ሰዎች ያመጡት ነው ስላሉ ለምን እንደው የህብረተሰቡ በጎ እሴቶች እነዚህን መጥፎ ትርክቶችንስ ማሸነፍ ያቃተው ምንድነው? አብዛኛው ጊዜ በሚዲያም በተለያየ መልኩ ሲቀርብ ፕሮግራምም በሚቀርብበት ጊዜ እነዚህ ሰዎች ነው በሚዲያም በሌላም የሚቀርቡት። እነዚህ መሪዎቹና እነዚህ አክቲቪስቶች ፖለቲከኞች የራሳቸውን ሐሳብ እንዲገልጹ እንጂ እነዚህ ነፃ የሆኑ ሰዎች አይቀርቡም። ሐሳባቸውን እንደዚህ ለማድረግ አብዛኛው የሚቀርቡት እነሱ ስለሆነ በተለያየ ፕሮግራም የነዛም ሐሳብ ቢካተትና የነዛም ህብረተሰቡ ምን ይላል የሚለውን እያንዳንዱ የትክክለኛው ህብረተሰብ ተገኝቶ የነሱ ሐሳብ ባይበልጥ እንትን ቢባል እንትን ህብረት እነዚህ ነገሮች አመጡም እና እነዛ ሐሳባቸውን ለማድረግ ነው እንጂ ከዚህ በፊትም እኮ የተደረጉ ጥሩ አስተሳሰቦችና ሴቶች አሉ። እነዚህ እኛ ከመፈጠራችን ከዛሬ 40-50 ዓመት በፊት እኮ ከዛሬ 8 ዓመት በፊት እኮ ኢትዮጵያ በክብርና በነጻነት በሁሉም በመፈቃቀር እኔ ትብስ አንተ ትብስ በመባባል ኖረናል። በተለይ ወጣቱ ነው ለምሳሌ ይቅርታ ስላቋረጥኩት ወጣቱ ነው ነጋገር የሚረከበውና ወጣቱ አብዛኛው አክቲቪስቶችን የሚከተሉ በአክቲቪስቶች ሐሳብ የሚሸነፉ የሚማርኩ ሐሳቦችን ሲሰሙ ሲያነቡ የሚሆን እነዚህ ነገሮች ማገናዘብ ማሰላሰል እውነት ውሸቱን እንኳን ማጥራትና ማጣራት ለምን ያቅታቸዋል? ለምን ሰው በስሜትስ ወደዚህ ይገባል? በውይይታችን መካከል እናነሳው ነበር ይከተሉ እስኪ እሺ የሚነግሯቸው ሰዎች እነማን ናቸው? ለወጣቶቹ ትክክለኛ ወይንም መጥፎ ነገር የሚያስተላልፉት እነማን ናቸው? ታሪክ እናስተላልፋለን መልካም ነገር እናስተላልፋለን የሚሉት እነማን ናቸው? አሁን ችግር እየተፈጠረ ያለው እዛ ጋር ነው። ትክክለኛ ሰው ለትክክለኛ ቦታ ነው የሚባለው ሁላ ትክክለኛ የሆነ አስተሳሰብ የኢትዮጵያን ትክክለኛነትና የህብረተሰቡን ትክክለኛነት ያለውን ሐሳብ የሚያስተላልፉ ሰዎች ራሱ የተዛባ ነገር ስለሚያስተላልፉ እኮ ነው ወጣቱም ያልሆነ ነገር ውስጥ የሚገባው። ትክክለኛውን ነገር ቢያስተላልፍና ትክክለኛውን ነገር ያለውን ነገር ለህብረተሰቡ ቢነገር ይሄ ውስጥ አይገባም። ግን የራስን ፍላጎትና የራስን ስልጣን ወይንም የራስን አንድ ነገር ለመፈለግ ያልሆነ ነገር አንተ እንደዚህ ተደርጋለህ አንተ እንደዚህ ሆነሃል ምንም ኮንክሪት በሌለው ነገር ላይ የተለያየ ሐሳብ ስለሚሰጥ ያ ነው ወጣቱንና ህብረተሰቡን ይዞት የሚሄደውና ትክክለኛ ነገር ባለመኖሩ ይመስለኛል። በጣም ጥሩ ሐሳቦትን ካጠቃለሉ ላሰናብት አመስግኚ። አዎ አጠቃልያለሁና ትክክለኛም ጥሩም ነገሮች አሉን መጥፎ ብቻ አይደለም ብዙ ጥሩ ነገሮች አሉን። ግን በጣም ጥሩ እናመሰግናለን በድጋሚ ውይታችንን እንቀጥል። እስኪ ቀድመም ያነሳ ነው እንግዲህ ለመጪው የጋራ እድላችን የሚለው ወጣቱም ከኋላ የሚመጣው ትውልድም በጎ ነገርን ተምሮ መጪው የጋራ እድላችን የእያንዳንዱ ኢትዮጵያዊ ነው አገር መሬቷ ብቻ አይደለም ተራራው ሳይሆን አገር ህዝብ ነው። ስለዚህ ኢትዮጵያውያን እንዴት ነው ይሄንን ነገር መረዳት ያለባቸው የሚለውን በትውልድ ቅብብሎች ለዛሬ የመጣውን ታሪክ ማስቀጠሉን ምስኪን ነው። አዎ እንግዲህ ቀደም ብሎ ከዛ ከጋራ እድላችን ከሚለፊት ስንተሳሰር እንደነበር አብረን የምንጋራቸው ብዙ ነገሮች እንደነበሩ ቫልዩ እሴቶችን ያስቀምጣል። ከዛ በኋላ ደግሞ አስፓይሬሽን ምን ለመድረስ እንደምንፈልግ የት ለመድረስ ደግሞ ያስቀምጣል እና ከዛ አንጻር ስናየው ቀደም እንዳልኩት ምንድን ነው ይሄ በደንብ ተደርጎ ልዩነቱ ሲሰበክ ልዩነት ማለት እንትን አይደለም መጥፎ ሆኖ አይደለም ብዙ አይነት ባህል ብዙ አይነት ቅድም እንዳልነው ውበት ነው። ግን አንዱ ካንዱ የሚጋጭበት ልዩነት የጭቆና እንትን ተደርገ እንደዚህ የሚለውን በጣም በማጉላት አንድነት እንዳይነሳ ሞስት ማለት ነው። ኢትዮጵያ የሚለው ስም እኮ በቃ ለመረሳት ምንም እንትን አልተባለ ሲጻፍ ምናምን እንጂ በሚዲያ ላለማንሳት ሁሉ የተሞከረበት ጊዜ አለ እና እንደዚህ አይነት እንደ አድዋ በዓሎች እንዳይከበሩ ሲደረግ የነበረበት ሁልጊዜ የተጨቋኝ ትርክት ተደጋጋሚ ይትል እና ወጣቱም ያንን ነው ሲመገብ ያደገው ማለት ነው። ትምህርት ቤትም ቅድም እንዳልነው አንዱን የሚያነሳሳ አንዱ ባንዱ ላይ ማለት ነው እና
ከዚህ ደግሞ እንትን ብለን እነዚህን የባህል ታሪኮቻችን የውስጥ የተሰሰር ታሪኮቻችን አይወጡ የአናልግዚያ ያለው የግለ ታሪክ ጽሁፍ ላይ ነጮቹ እንትኑን ስለማያዩት ነው መሰለ የግለ ታሪክ የኛ የፍታራሪዎች የምን እዛ ውስጥ ሰዎቹ ዝም ብለው እየተረኩ እንትላቸውን የማህበረሰቡን ግን ትስስር ይድሩን ማጉ ታይበታል ውስጥ ያለውን ማለት ነው ተጋልሎ የሚጻፈው ነገር ህብረተሰቡ ምን በምን መልኩ ይመለከተው እንደነበርና አንድ ጊዜ እንደውም አንድ ምሁር ይሄ ኢትዮጵያ ታሪክና የህዝብ ታሪክ የኢትዮጵያ ህዝብ ታሪክ እየተነጣጠሉ ይሄዱ ነው እና ምን ማለታቸው ነው የሚወራው የነገስታቱ የወረራው የምናምን ታሪክ ነውና የህዝብ ታሪክ መሬት ያላል እሱ እየተነገረ አይደለም ወጥቶ አንድነቱን የሚናገር ወስ ነው እንዴት እንደዘለቀ አሁንም ቢሆን ከባባድ ችግሮች በነበረንበት ጊዜ ለውጥ በነበረበት ጊዜ የሚነገሩት የጠፉት ነገሮች እንጂ ሰው ደብቆ ሸሽጎ ስንት ጀግኖች አሉ ራሳቸውን አሳልፎ ሰጥተው ከሌላው እንት አሳልፎ ሰጥተው ሸሽገው እነዚህ እንትኖች የሚሞገሱበት ፕሮግራሞችንም እኮ ማዘጋጀት ይችላል ይሄ ነው አንድ ለጥሩ ያዘ እነዚህ ሰዎች የዛ ሲምቦል ነው የመጣንበት መንገድ ሲምቦል ናቸው ሽምግልና የሚታረቁበት ሽምግልና በሽምግልና ጥሩ ይሄ ሚና እኛናቸው ፋና ወጊ ብለህ የምትወስድበት እንደዚህ አይነቶቹን በደንብ አድርጎ እየቆፈሩ እያወጡ አሉ ከጥግ እስከ ጥግ አሉ እየቆፈሩ እያወጡ ለህዝቡ ማስተላለፍ ያ ነው አሁን ያለውን ትውልድ የቀረጸው የሚያድገው ማለት ነው። አሁን አንዳንድ አካባቢዎች ላይ ምናቸው መፈናቀሎች አንዱ ሌላውን ሲያፈናቅል አንዱ ሌላውን ሲገል ሚስተዋሉ አሉና የተፈናቀለው የተጎዳው ወይም የተገደለው የዚህ ሃይማኖት የዚህ ብሔር የዚህ እንትን የሚል ኢትዮጵያዊነቱ ነው መጉላት ያለበትና ምናልባት ከዚህ አንጻር የሚሉት ሐሳብ ካለ ይሄ ነው ወይ አገርን የሚያስቀጥለው የሚለውን አይተን ወደ ውይይታችን ማጠቃለል ነው የምንሄደው። እስኪ አንድ ስልክ ተቀብለን እንመለሳለሁኝ። ሄሎ ደዋይ። አቤት አቤት። እንተዋወቅ ወይም አስተያየት ጥያቄ ካለዎት መቀጠል ይችላሉ። አስቻለው እባላለሁ። ምናልባት አሁን ያለው ሐሳባችሁን እያየነው ነበረ። ለመጪው ጊዜ የሚያስፈልገን የጋራ የሆነ ነገር ማስቀመጥ አለብን ብለን ነው የምናስበው እና ይሄ ከመንግስት መዋቅራው ያሉት እንትኖች የጋራ ለሁሉም ማህበረሰብ የጋራ የሆነ ነገር ማስቀመጥ አለብን። ምሳሌ ብናነሳው ለምሳሌ ህገ መንግስቱ የተቀመጠው ህገ መንግስት ለሁሉም የሚያሳትፍ አይደለም። የሆነ አሳሪ ነገር ያሉት ነገሮች ናቸው። እነዛ በሙሉ ቢስተካከሉ ቆንጆ የሆነ ነገር ወደፊት እድሎች ይኖሩናል ብለን እናስባለን። እንደ ወጣቶች ማለት ነው። ሄሎ አጠቃለሉ ሐሳቦትን? አዎ አዎ አዎ። በጣም ጥሩ እናመሰግናለን ስለደወሉልን። ኢትዮጵያዊነቱ ሰው መሆኑ ስብእናው ነው መጉላት ያለበት ወይንስ ያንድ ብሔር ያንድ ሃይማኖት ተከታይ ወይም ያንድ አካባቢ ነዋሪ መሆኑ ነው? ሰው በየአካባቢው የየራሱን ጀግና ፈጥሮ የየራሱን ታሪክ መስራት የሚፈልግ ኢትዮጵያዊነትን በጎ አሰባሳቢ ማንነትንም አንዳንዶቹ ጋር አንሶ የሚታይበት ምድሎች ይኖራሉና አሁን በአድዋ የማይጨው የዶጋሊን የካራማራ ማንሳት ይችላል የካታ 12ን እንደዚሁ ማንሳት ይችላልና ከዚህ አንጻር ምን ይላሉ? እስኪ ምንድነው ወደ ቀደሞ እንትን ነው ነጥብ ነው የሚያመጣል። ይሄ ከክልሌ እኔ ከማስተዳድረው ክልል ለምሳሌ ጅማ ባጅፋራል እኔ ከማስተዳድር የራሳቸውን እያስተዳደሩ ነበር ግብር ነው የሚከፍሉት እዚህ ወለጋም አሉ እንደዚህ እና እኔ self determination ማለት የራስን በድል በራስ መወሰን የሚያስተዳድሩበትን እንትን የራሳቸውን እድል መወሰን ማለት ነው። በእንትን ካየ ነው አሁን ያ ወደ ኢትኒሲቲ ወደ ዘውግ መጥቷል ያኔ በአካባቢ ነበርና ከዛ ይልቅ የተሳሰረ ወመን ኢንተረስት ጥቅም አለን ስላሉ ነው እኮ ከዛ ተነስተው አድዋ ይዘመት ከወለቅ ከሐረር እኛ የራስ እድል በቂ አይደለም የራስ እድል መወሰድ በቂ አይደለም ጣላት ሲመጣ አንድ ጅማንጂ መትረፍ አልችልም የከተባበርን ግን አስቀድመን አጀንዳውን ከፍ አድርገን ያሀገር ካረግነው አንድነታችንን ራሳችንን ማጥ ይሄናል እንዲያስተማሩ አሏ ለየብቻ ከመቆም አንድ ላይ ብንገጥመው ትልቅ የሆነ ድል አመጣ ማለት ነው። እና አሁን ይሄን እነዚህን ነገሮች የሚያመጣው የግጭቶቹን አሁን ያልከውን የኔ ብቻ አው የኔ ብቻ የሚለውን ከአካላይ ላይ ያመጣው ያንን በተቃራኒ ማለት ነው። ከአንድነቱ ይልቅ እቺኛዋ ነገር ስለምትራገብ ልዩነቷ ብቻ ስለምትራገብ ሎያሊቲ ወይ ታማኝነቱ ወይም ደግሞ
ለማን ትሆናለች? እዚህ በሳጥን ውስጥ ለተቀመጥክባት ወይም ደግሞ ይሄንን ያልክባት ማለት ነው። ያኛው ትልቁ እንትን እየተረሳ በየጊዜው ማለት ነው። ግን በታሪክ ታይቶ በደንብ ተመስክሮ ድል ያመጣል። አይደለም ለአፍሪካ ሀገራት፣ አፍሪካ ሀገራት የፓን አፍሪካኒዝም ሌላው የስሌቨሪ ጥያቄ እንትን ውስጥ የከተተ ጥቁር ማሸነፍ ይችላል እንዲህ ነጭ የሚለውን ትልቅ የዓለም ላይ አውሮፓዎች ራሳቸውን የመረመሩበት አንድምታ ያለው ነው። በቲዮሪ በትወራ ብቻ ሳይሆን በተግባር የተመሰከረ ከዚህ ነበር አይደለም መማር የነበረ እንጂ ገና ለገና እንዲህ ሲሆን እንደዚህ ሆናለሁ የሚል ፕሮሚስ ላይ ሳይሆን ከዚህ ነበር መማር የነበረብን ማለት ነው። ያ ነገር በመቅረቱ ከጊዜ ወደ ጊዜ እየተሸረሸረ በመምጣቱ ክርስቲያኑ ወይ ኦርቶዶክስ በሃይማኖት ውስጥም እኮ አለ። በሃይማኖት ውስጥ ኢቨን አንድ እስልምና ክርስትና ሆኖ ይሄኛው የዚህ ግሩፕ ነው ይሄኛው የዚህ ግሩፕ ነው ተብሎ ጥቃት ሲደርስ ለዛች ብቻ መጮ እንደ ሰው አይደለም ይታየው አንድ እንትን ወይም ያገር ሰው ተብሎ ያን ጊዜ ትብብሩ የፈጠረው ተረስቶ ማለት ነው ተረስቶ ለብቻ መቆም። ይሄ ግን እየጨመረው መጣ አይደለም እንትኑ የሚያስተምረን እንደው ከጥሩ ካልተማርን ከዛ ካዷ እኮ ከመጥፎ መማር ያስፈልጋል አይደል? እየተከፋፈልን ስንመጣ የሚደርሱ ጥቃቶች እየበዙ መጥተዋል። ምንድን ነው የምንማርባቸው? የሄድንበት መንገድ ያለው የሆነ ችግር አለው ማለት ነው ብሎ ከእንደገና ደግሞ ቆም ብሎ መፈተሽ ያስፈልጋል። እያራገብ ነው ያለው ነገር የሚያስተሳስረውን ሳይሆን ምንም ያደረገውን የሚያገሸውን አንተ መጤነ ውጣ የሚለውን እንጂ ከዚህ ጀምሮ የኔ ነው ብሎ እዛ የዘመተውን አይደለም። የአድዋውን ውርስ አይደለም እየወረስን ያለ እዚህ የኔ እንትን ነው ክልል ነው ከልዬ አጥር ያለው ከአጥር ይውጣልኝ የሚለው እያፋጀን በየጊዜው እያፋጀን እየሄደ ነው። ይሄን ነገርስ ህብረተሰቡ በራሱ የፈጠረው ነው ወይንስ በጥቂቶች የተፈጠረ ግን እየተራገበ እንደዚህ ጎልቶ የወጣን ችግር ያመጣው የፈጠረውም? ሁልጊዜ እኛ ህብረተሰብ ያው የተማረ ግደለኝ የሚልም ብሂል አለው። የፖለቲካ የሊቃኑ ጥቅም ወደ ማግኘት ይሄ ትልቁን ምስል ተትቶ ከታች ይመቻል፣ የተዘረጋው ፖለቲካ ይመቻል። አንድ የማንነት ጥያቄ ነው፣ ስሜት በቀላል መቀስቀስ ይችላል። አንድን እንትን ግን ፖለቲካ ግሩፕ የፖሊሲ አውጥተ እንዴት ነው አንኤምፕሎይ የስራ ችግር የምትቀርፍልኝ? የሴቶች መደብ ችግር አለ፣ እንዴት ነው የምትቀርፍልኝ? እንዴት ነው ይሄን የምታደርገው ብትለው ያ ብዙ ነገር ይጠይቃል፣ ልፋት ይጠይቃል ብዙ። ይሄ ግን በማንነትህ ተጠቃህ ብሎ መቀስቀስ ስሜት ለመንካት በጣም ቅርብ ነው እና እየተመቻቸው ሄደ። ኦርጋናይዚንግ ፕሪንሲፕሉ ምን ሆነ? የማደራጃው የማንነት ሆነ። እና ባህል ከመከበር ባህሌ ይከበር ቋንቋ ይከበር ማሳደግ መብት አለኝ ከሚለው ወደ ፖለቲካል አይደንቲቲ ወደ ፖለቲካዊ ማንነት ማደጉ እዛ ጫፍ ድረስ እንዲሄድ መደረጉ ምንድን ነው? ሁሉም እያነሳ አንድ ብሔር የነበረው ባለፈው አንዱ ጎሳ ከመሃል ይነጥልና እኔ አንድ ፊደል እንለያያለን፣ ስለዚህ እኔ ልዩነቴ ማንነቴ ለየት ይላል ከዚህ፣ ስለዚህ ስጡኝ ፓርላማ እንትን ስጡኝ ክልል በጀቴን ስጡኝ የራሴን እንትን ማድረጋች። ይህን እያባባሰው ይሄዳል። አገሪቷ ደግሞ ፈቅ እያለች አይደለም፣ ኬኩ የሚበላው ብዙ በዚሁ በትርምስ ውስጥ ስታግኔት ቆመናል። ከእንደገና የሚበላው ደግሞ እየበዛ ሄደ ማለት ነው። ይህም አንድ ከሚያጫርስን እንትን ኢኮኖሚውን እንኳን እንዳና ያደርገናል ማለት ነው። በየጊዜው እንግዲህ የስራ አጥ ቁጥሩንም ማየት እንችላለን። በርካታ ወጣቶች የስራ አጥም ሆነዋል። የተዛባ ታሪክንም እየተነገራቸውም ደግሞ አእምሯቸው በዚህ ወደ ማደግ መጥቷል። ና በርካታ ባለድርሻ አካላት አለ እዚህ ውስጥ፣ የሃይማኖት መሪዎች፣ የአገር ሽማግሌዎች፣ የፖለቲካ አመራሮች ብዙ ናቸው እዚህ ውስጥ ሊቃንን ጨምሮ። ምናልባት በሰው አእምሮ ውስጥ አረም የሚዘሩ አይጠፉም። አክቲቪስት ነን ባዮች እነሱን ትተን ኢትዮጵያን ወደፊት ለማራመድ መጪው የጋራ እድላችን የሚለው የህገ መንግስቱ መግቢያ ላይ ካገኘ ናቸውና ርዕሰ ጉዳያችን የሚያደርግ ነው እና አድዋን በርካታ የዘመናችን አድዋዎችም ይኖራሉና ከዚህ አንጻር ምን ይላሉ? ምንድን ነው የምለው፣ አንዳንድ ጊዜ እኔ እዛ ሰዎቹ የተመኟትን ኢትዮጵያ ማምጣት በጣም ቸግሮናል ብዬ ነው የማስበው። እና ያን ጊዜ ነጻነት፣ ፖለቲካዊ ነጻነት፣ የኢኮኖሚ ነጻነት፣ አብሮ ተሰባስቦ መኖር፣ ዩኒቲን ማስቀደም፣ ተሳታፊነት የእናንተ ብቻ አይደለም፣ ገበሬው ሲሳተፍ፣ ሴቱ ሲሳተፍ፣ የተለያዩ ብዝሃነት ያላቸው ቋንቋ፣ ባህሎች አንድ ላይ ሲመጡ እኮ እኔም በሀገሬ ጉዳይ መሳተፍ እፈልጋለሁ፣ አሳትፉኝ ወደፊት የሚለውን ለማረጋገጥ ነው የመጡት እዛ ማለት ነው። ያንን ነገር ነበር መቀጠል የነበረብን፣ በአንድነት ውስጥ እያንዳንዱ ድምፅ የሚኖርበት ማለት ነው። አሁን መነጠል የመነጠልን ነው ይዘን ይሄድን ያለ ነው። ስለዚህ የጋራ እንትናችንንም ሪስክ ውስጥ የአደጋ ውስጥ የከተት ነው
ምን እየተባለ እንደውም ጭራሽ ሆኖ ያንደት የመቀጠል የጋራ አድላችን እንግዲህ ወይ እነዚህ ሰላም አለ ደህንነት አለ ልማት አለ ዲሞክራሲ አለ የኢኳሊቲ የእኩልነት አለ እነዚህ ነገሮች ሁሉ የጋራ ተጠቃሚ የመሆን ከመሄድ ይልቅ እንደው በተቃራኒው አገር ተበተን ይሆን የሚል ጥያቄ ማንሳት ማለት ከዛ ከትልቁ እንትን ጋራ ጥቅምና ገኛን የተባለውን የየራሳችንን ስናይ ያንን ትተን ማለት ነው ትበተን ይሆን እንደዚህ ካልመጣን ወደ መሃል ሁለት ጣፈንታ ሊኖር ይችላል ይሄ የሚያስተሳስረን ነገር በቀጠቀጥነው ጉሩም በሸረሸርነው ነገር ሊቃሉ በቁጥር ቀስ በቀስ ለዘመናት የተገነባ ነው ግን ምን ሆነ ይታወቅም በኢንስቲትዩት በተቋም ደረጃ ያደረከው በሚዲያ ደረጃ ያፈረስከው በየርከ ቁጥር አንድ ጊዜ ሚሊዮን አሁን የህብረተሰቡ ተስስር ነው ጠብቆ ነው ያለው ማለት ነው እንጂ እየተነጋገሩ አይደለም እርስ በርስ እየተጣላሉ ነው እንትሎቹ ማለት ነው አብረው እየተቀመጡ ማለትም እና ያንን ነገር መልሶ እንዲነሳ ማድረግ ያስፈልጋል የሚቀጥለው ያበቅቶታል ብዙ ጊዜ ተሰበከ አይደለም እንደ አንድነቱ ሳይሆን አዎ ያንን ደግሞ ድል መስጠት ያስፈልጋል ምን እንደይመስል ይሄ ማለት ይጥፉ ብዛነታችን ይጥፋ እንደማለት አይደለም ቋንቋም ያ እንዳውም እኮ ጥንካሬ ሆኖን አይተናል ጥንካሬ ሆኖን ማለት ነው ተመስክሯል እንትል ላይ ዘመቻ ላይ አዎ እና ያንን ደግሞ መሞከር ያንን መንገድ ያንን ሞዴል አሁን የወሰርናቸው ሞዴሎች በአብዛኛው የውጭ ሀገር ሞዴሎች ናቸው ማለት ጥያቄዎቹም ያን ጊዜ የሚራገቡ የነበሩት የነ ስታሊን ምናምን ጥያቄዎች ናቸው ተርሞ እንትኖቹ ራሱ ቃላቶቹ እኮ ሳንለውጥ ነው የወሰርናቸው እንግዲህ ወይታችንን ወደ መቋጨት ነው ምን ሄደውና የጋራ ጥቅሞቻችንን በማሳደግ ነው የሚለው የጋራ ጥቅሞች ለምሳሌ የዘመናችን አድዋ ከተባሉት አንዱ ታላቁ ህዳሴ ግድብ ነው ሰላም ነው ልማት ነው እነዚህ ነገሮች ሁሉንም አንድ የሚያደርጉ ሁሉም የጋራ ተጠቃሚነቱን የሚያረጋግጥበት ነውና ምንድነው መሰራት ያለበት የሚለውን እንይ እስኪ አዎ እንደዚህ አይነት የእንትን ፕሮጀክት አሁን የምስራቅ ኤዥያ በጣም ታምር አሳዩ የተባሉት እንትኖች በአብዛኛው የቻይና ምራሱ የእንትኑ ሳይሸረሸር ይሄ ናሽናል የአገራዊ ማንነት የሚባለው ጠነከረ ስለዚህ የጋራ ፕሮጀክቶች የተጠቃሚ የሚያረጉን ፕሮጀክቶች ሲቀረጹ ምን እየሆነ መጣ ህዝቡ ተሳታፊ በሙሉ ልቡ ተሳታፊ ሆነ አሁን እኛ የጋራ ፕሮጀክቶቻችንም እንዲ ያባሉ የተጀመሩ ፕሮጀክቶች አይታል የዳሴ ግድብ አንድ ነው ሌሎች ደግሞ ያሳር ማለት ነው እንጂ ከሀገር ውስጥ አይደለም ከሱም ምን እየመጣ ማለት ነው ከውጭም እየሳበብህ እየመጣ እዚህ ደግሞ መፈጸም የሚገባቸውን ነገሮች እርስ በርስ ልንሻቆት አሁን የኤሌክትሪክ ማግኔት መመለስ የነበረብንን አሁን ካሁን በኋላ ልባችንን ምን አድርገን አንድ የአንድ ሀገር ፕሮጀክት መሆን አውቀን ማለት ነው ከዚህ በፊት ከነበረው ቶሎ ጨርሰን ተጠቃሚነት ምክንያቱም ከውጭም እየመዘዘብን ነው ጠላት ደርሰንም መክፈላል ብድራችንንም መክፈላል እየተራዘመብን ነው እና እንደዚህ አይነት ፕሮጀክቶች አንድ ነን የሚል ጭንቅላት ይፈልጋሉ አንድ አይነት ቪዥን ነው ያለን አንድ አይነት ለሀገራችን ያለን አንድ አይነት ነው ከዛ በታች ያሉት ነገሮች ውስጥ ለውስጥ እየተነጋገርን መጨረስ እንችላለን ወደሚል ፖለቲካ መምጣት አለብን የሚል ነው በጣም ጥሩ አቶ አማረ መኮንን በኢትዮጵያ ታሪክ የማህበረሰብ ባንኬ ለሰጡን አውራሪያ በጣም እናመሰግናለን በጣም አመሰግናለሁ የተከበራችሁ ተመልካቾቻችን በእያላችሁበት ሆናችሁ ተከታተሉት የነበረው በፌዴሪክ መንግስት መግቢያው ላይ ከተደነገጉ ጽንሰ ሐሳቦች መካከል መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረምና የጋራ ጥቅማችንን በማሳደግ የሚለውን ርዕሰ ጉዳይ ዛሬም ከታሪክ አንጻር አይተነዋል በቀጣይም እንደዚሁ በሌሎች የማህበራዊ ሳይንስ ዘርፎች እና ያለን በእያላችሁበት ሆናችሁ ተከታተሉት ለነበረው ደውላችሁ ማሳቦቻችሁንን ጥያቄዎቻችሁንም ላጋራችሁ ለመደወል ማስባችሁ አልተሳካላችሁ ለሁላችሁ ምስጋናችን ይላቀናል ኢትዮጵያውያን በድል አደባባይ ዓለም የመሰከረላቸው እየሞቱ ታሪክ የሰሩና እየሞቱም ያሸነፉበት የታሪክ አውዶች በርካታ ናቸው ዶጋሊን ማንሳት ይቻላል በካራማራ እንዲሁም ደግሞ በቅርቡ አክብር ነው የካቲት 12 እንዲሁም ከሳምንት በኋላ ደግሞ እናከብረው አድዋ የዚህ ያው ምስክር ነውና ዛሬም ኢትዮጵያውያን ታሪክ ከመስራት ወደ ኋላ አለበት ግዚያ እንዲሁም በልማቱም ዘርፍም ደግሞ ታሪክ ይሰራል ተብሎ ይታመናል ስለዚህ በእያላችሁበት ይህንን ታሪክ የመስራቱ አንድነትና አሰባሳቢ ማንነት ላይ መስራት የሁሉም ስራ መሆን አለበት እንላለን በእያላችሁበት መልካም ጊዜ እንመኝላችኋለን እስከዚያው ሰላም ነው